በጣም ደስ ብሎናል። ይሄ መባረክ ነው፣ መታደል ነው። ካህን ወልደ ካህን የተሰው የተባረኩ ስለሆኑ 25ኛ አመት ማክበር፣ በዛ ላይ ደግሞ ልጅ ወልዶ ያውም በልጅነት ብዙ ሳይተከበበት እንደዚህ እንደዚህ ያገር ልጅ ማሳደግ ቀላል ነው ብዬ ነው። እና ዛሬ የምናከብረው የተለየ ነው። ቀድም ከተከበረው ከታችን ከጥሩ በዓል የተለየ በዓል ነው። ይሄም ክህነታዊ በመሆኑ ጭምር የተለየ ነውና ኬኩን ይቆርሳሉ። 25ኛ አመታቸውን ጉባኤው ያከብራሉ። ኬኩን እንደተቆረሰ የደብረ ምሕረት ካህናት የደብረ ገነት ካህናት ትናንት እዚያ ስለነበሩ ይመደብ ማለት ነው። የደብረ ገነት ካህናት ሰብሰብ ብለን ይህን መሀል የተገባውን ትንሽ ሞቅሞቅ እናደርገዋለን። እንግዲህ ደግሞ ለ50ኛው ያድርሳቸው ብለን እሸኛቸዋለን። እንኳን አደረሳቸው። ለ25ኛ የጋብቻ በዓላቸው የተዘጋጀውን ኬክ ያቀርባሉ። እንግዲህ ሙሽሮች መሆናቸውን ነው። እግዚአብሔር ይመስገን በህይወት አቆይ Yeah.